የካህናቱ ይትክስ ሚካላቱ በሰማ የካህናት ልጆች ወጥቻ ልጆች አገራችን በሰማ ካህን አገር የለው ሲባል ምንድነው ሁሩ ወማሩ ውስጥ ሁሉ አጥናፋለ ካህን ሁሉ ሄዶ አስተምሩ ዓለምን ዙሩ ተባለ እንጂ የጎጃሚው ቄስ ጎንደርና ሄዶ አይቀድስም የጎንደሪው ቄስ ኦሮሚያ ክልል ሄዶ አያቆርብም አይቀድስም ማለት አይደለም ሁሉም ጋር ሄዶ ካህን ካህን በቃ ይባርካል ይናዘዛል ይቀድሳል ያቆርባል ያስተምራል አለቀም ደግሞ አባቶች ይላሉ የካህንና የሴት እንግዲህ የሴት እንግዲህ ነው ግጥሙላት ካህን ሆኖ አሁን ምድር ስታቀሩ ወጭ ሳይባርክ አይበል ጸበል ይረጫል አባት ሲጸበል ጸበል ምንም እንግዳል ይሆናል ሴት ፋን ደግሞ እዛ ቁጭ ብላ ድስቱ ሲገለብን አይ እንግዳል ይባል ዝማት እንግዳነት አለች የሴትና የቄስ እንግዳ የለም ታለ ነው ሄዳ ነው ምንም ላይ እንደኛ አይነት ሰው ካልሆነ አረገነ ፈልጋል ይከብዳል እንደዛ ኮን እንደዛ ማለት አሁን ይሄ ከምን ጋር ታያይዞ ሰለ በቤተክርስቲያን ያላደረሰ አይደለም ኦርቶዶክስ ብሎ ብሎ ደግሞ ድንግል ማርያም እናት ይጀምራል እንዴ አያድርስ እንደዚህ በቤተክርስቲያን ካደረ እንግዲህና ታያችሁ አያችሁ ሲቆም ነው ማለት አንድ መጽሐፍ ሸልሞታል ማርያም ለመንፈስ ቅዱስ እንሰጥልሽ አያችሁ ምንና ያደጉት ቤት ነው ከናታችሁ ነው ምንና ታያችሁ ናሽ እሺ ሳቸው እናት የሳቸው ልጅ ነው ይታል ይታል ይላል ተሳንቶ ተው ተው ተኛሽ ነው ተው ተሳናት ወዲያው ልብሉት ቆየሽ እነሱ ልብኩ መስጣት ነጭወቅ ከኛ ይልቅ እነሱ ይሰማሉ ልጅ ሆነ ይልቃል ተባባ ስለዚህ ልጆቻችን ለመልካም ራይና ስለሰጣቸው አመሰግናለሁ እናቴ አረፍ ይበሉልኝ ስለዚህ ከዚህ ተነሳ ናታባቶቻችሁ ለታከሙ ግድ ነው ቤተክርስቲያን ተወዳላችኋል ተወዳላችኋል እስኪ ቤተክርስቲያን እንወዳለን ስትሉ እጃው ተወዳላችኋል እሻውልት እናታባታችሁስ የዛሬ ልጅ ቆራ ያለቱ ምላችሁ ሲከባሩታችሁ ልጆች እናታባታችሁ ተወዳላችኋል ለምን እንድትወዱ ማናስተማራችሁ ማናስተማራችኋል ቤተ ክርስቲያን እናታችን እንድትሉ እሺ ቤተ ክርስቲያን እናታችን አፍ መፍቻችን ማናት እናታችን ድንግል ማርያም እንድትሉ ተባባ ስለዚህ ልጆቻችን እናቶቻችን ትምህርት ይልቋል ልጆቻችን እየሰጣችሁ ለማን ነው እግዚአብሔር ምንድነው መልካም እረኛ የማያንቀላፋ እረኛ አንድ ነገር ልንገራችሁና ትምህርት ይልቋል ቅዱስ ጴጥሮስ ጌታ ሆይ አንተ ምትፈኛው ለሞን መች ነውልና ቅዱስ ጴጥሮስ ትኩል ነውና ጌታ አልጠየቀው ጌታ ከዛ በኋላ ምን አለው አይ ጴጥሮስ አለ ተነሳ ቁም አለ እጅን ዘርጋ ብርጭቆ ታቃለሽ እሺ ማያውቅ ብርጭቆ እጅ ዘርጋ ነው ውሃ ሞላና ብርጭቆ ላይ እጅ ውሃዋን እጅ ላይ ያስቀመጠለት እማ እጅ ላይ ጴጥሮስ እጅ ላይ ጴጥሮስ ሲቆም ይል ጀምሩ ወደዚህ ይል ጀምሩ እንዲህ ሲል ውሃ ተደፋችና ብርጭቆ ተሰበረ ጴጥሮስ አለ አቤት አለ ደቃና ግን ብርጭቆ አሰበ ጌታ ሆይ ሳንቀላፋ ብርጭቆ ተሰበረች ወደቀችና ይወል እኔም ባንቀላፋ ዓለም ተሰበራለች ታምረ ኢየሱስ ነው ያለ ዓለም ተሰበራለች ስለዚህ የማያንቀላፋው ረኛችን እግዚአብሔር ይጠብቅልናል እግዚአብሔር ይጠብቅልናል ብላችሁ እናንተ ደግሞ የእይታ የጸባይ ለውጥ ስታው ከሰንበት ትምህርት ቤት ማስቀረት ሳይሆን ሲስተሙ ላይ በምስጢር ነው በምስጢር ይበልጥ መጡና ከሰንበት ትምህርት ቤት ተወካዮች ጋር ማውራት ከዛ በኋላ ሰንበት ትምህርት ቤት ደግሞ በምስጢር አይቶ በምስጢር ጥያቄ ለእናንተ ይልካል። ጥያቄውን ማየት ያለባችሁ እናንተ ናችሁ። ተግባባ አሁን ሚስ የምትልከውን ልጅ እያነበበ ነው የሚመጣው። ቤተክርስቲያን ደግሞ ስንዱ መቤት ስለሆነች ሽፍና አድርጋ ነው የምትሰጣቸው። ያን ጊዜ ፖስታም ሊሆን ይችላል ምንም ሊሆን ይችላል አልባችሁ ያን ጊዜ ልጆቻችሁን ማድረግ ያለባችሁን ከእናንተም ያለውን ከልጆቻችን ያለውን መወያየት ያለባችሁ ከእናንተ የሚጠበቅ ነገር ካለ ከእናንተ ታስቀምጣላችሁ እዛው ትለውጣላችሁ አይ ይህ ነገር ለልጅም አዳጋች ሆኗል ማለት ነው ብላችሁ ማሰብ ምክንያቱም ቅድም እንደነገርኳችሁ መምህሩን የሚያስተምራቸውን የሰንበት ትምህርት ቤቱን አባላት ከእናንተ ይልቅ የመዝሙር የሚያስጠናቸውን ሰው ወይም ሚሳቸውን የምታስተምራቸው ሚስጥር የማካፈል እይታ አላቸው ሳ እናት አባት ቤት የሚጨቃጨቅ ከሆነ ይተክዛል ልጅ ይመጣል ምን ነው ትለዋለች ምሳይ አባቴ ዛሬ እናቴ እኮ ተቆጣ እናቴ እኮ አባቴ ዘግሮች ይላል ስለዚህ እልጅ ፊት እናንተ ደግሞ
ምግባር ማስተማር። ባል ሚስቱ ማክበር፣ ሚስት ባላት ማክበር እማፊ ልጆች። ስለዚህ ለመልካም እረኛ ስትሰጡ እናንተም ኃላፊነት እንዳለባችሁ ልታውቁ ያስፈልጋል። አንኖቱ ምላዊ መልካም እረኛ እኔ ነኝ። ያስተማረን የመከረን የገሰሰን ቅዱሰ ባህሪ ንጉሰ ባህሪ ምስክረ ባህሪ የሆኑ አባታችን እግዚአብሔር ስሙ የተመሰገነ ይሁን። የእመቤታችን አማላጅነት አባቶቻችን በረከተ ረድኤት የቅዱሳን መላእክት ተራዳይነት ከሁላችን ጋር እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ ቆዩ።